كانسر أي كانسر على. آه. إرسيل لي إنك ساكت زال. يلا. آفي بتام بتام يشتان. آه. كبالة بيتي كار أنكون من تلا أتيني. بودا تنو. بودا. بتام أمي أمكيم. بودا تنو. ملاسي لي. إرسيل لي. إرسيل لي إنك ساكت زال. بتام أمي أمكى. كانسر نو. ناتل بلو بزي. كبرت هال لكيتا. هل التاج أو تلقيتا. يجلا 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 يجلا. يا كنورة يا تملاسة ما سمر الجو فكي مالك الناس ما تنيا يا نسدوني يا ترى يا لما أنا قانس تروفي بلعينة أبرنا ومقنا أنا بيت متهنا يا يموت مراك بيتنا انت كنا يمتى منو مايو زغا يس بالبيتي امين بير بالبيتي بالبيتي يودتكوش يودتكوش ليلا سو ودش ليلا سو ودش ليلا سو يا ليلا سو تاستبدبنيالش تاستبدبنيال لكيتا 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 يا تعلم انت لكيتا يا سرنا لمن بس كبري هنا اس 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 ومن دول ما قالوا ساينا قام زمر من دول ما قالوا شكر في تمسك سلام تاسي ولا بس نفسي نجم ونور على وجهنا انا هون اصبري وترى ورد النبره بروحي بلايد ابرنا ومقنا انا بيت متهنا تا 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 اياك نورو يا انت هاليلويا راسو تلك سو نو راسو بالسلطان نو تلك بوزيشن يالو سو نو يتشومي سو نو هاو ባለቤቴ መሄዱ ብቻ አይደለም መጥቶ አሜን መቆም እስከሚያቀት ደበደበ አይደለም አሜን ደበደበ አይደለም አዎ ደበደበ አይደለም አዎ ሁለት ጉዳይ ይሆናል አሜን የመጀመሪያ አሜን ልብ ሰፊ ኮለ ብዙ ብዙ ላውራ ነበር ግን በጉባኤ ፊት ቆም ያለው ያውሩልኝ እግዚአብሔር ያውሩልኝ ያውሩልኝ ቆይ አሁን ደና ምዮና አሜን ልብ ሰፊ ኮነ ባለቤቴ እውቀት አታለች እንጂ አንተ ደሃ ሆንክ እንጂ ደሃ ባቶ ኖሮ ባለቤቴ ካንተ እጅ አትወጣ ነበር አሁን ግን ዛሬ ማረው ደልኝ ገደ አንተ ሰፊ ልብ አንተ አዘጋጅ እግዚአብሔር ካንተ ጋር ይሆናል አሜን ያ ሰው በቅርብ ጊዜ ከስራ ይባረራም ይታሰራል አሜን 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 የታል ታሪክን ይቀየራል አለ ጌታ أرل تاتوت لجتا ما هرت بين فتا أمبرين سبرو يقدات فتنة ما هند بسزو تل ما يبرتو نتاوت تل أمسكر الله هاليلويا أمسان إيسوس عينم ريش يسوس ديگم مستي ريش يسوس ልብ ሰፊ አልኩነት ነው ያዝደበደበች ምስት ሌላ ቦታ ሲሄደች ምስት ደሞ እሱ ያለ ሰው ነው አይችልም ወነት እግዚአብሔር ሰው ወነት ነው እንደዛ አድርጋ ምስቱ ሰው ይፈልጋታል ወነት ነው እኔም በጉባኤ ፊት ሆኜ እንደዚህ የሆነች ምስት እንደዚህ ቢል ለማውራት ለያትርጉም ያመጣል አሜን ጌታ ግን ያሳያል ነገር አለ አሜን አንተ እንኳን ደስ አለ አሜን እሱ ጋር እየመጣሁ ይገባከው ነው
አሜን ጌታ ግን ተላው አሳየኝ አሜን ቆይ ተመርክ እዚህ ጋር ተመርክ የተመተው ራሱ ማለት ነው እንደዚህ ተመታሃል እንደዚህ ተመታሃል አሜን እንደዚህ ልክ ነኝ ኦነት ነው ተደብድብ ያለው ፍቅሬን ብዬ ተደብድብ ያለው ቤቴን ብዬ ኑሮዬን ብዬ ተዳሬን ብዬ በኔ ላይ እንደያዘችብኝ እያወኩኝ እንደዛ ሞኜ ሳልጠላት ነይልኝ ብላት አይሆንም በድለኸኛል ብላኝ በድዬሻለሁ አዎ ይቅርታ ብያት ይቅርታዬን እንኳን አልቀበልም ብላ ድጋሜ ደውላ ልጁ ያስቸገረኝ ነው ብላ ሰውየው ባለ ስልጣን ነው ኮሎኔል ነው ወይታ ብዙ አትይ ምላስ ይያለ መናገር ያልቻላችሁ አይን ይያላችሁ ማየት ያልቻላችሁ አቅም ያጣችሁ ሰዎች ጌታ ለዛሬ አይዞ ብሏችኋል ግን ከነገ ሳይኞ ጀምሮ ይበቀላል አሜን ልጸልይላችሁ አዎ እርግጠኛ ወንጀል ልንገራችሁ አንተ ይቅር ብትል እንኳን ጌታ ግን ይቅር አይልም ባንተ ላይ የመጣ ጠላት ሰሞኑን ለይይቶ ይመታል አሜን መንፈሱ ይመታል ይመታል መንፈሱ ይመታል ይመታል አላማው ይመታል ይመታል እቅዱ ይመታል ይመታል እስቀኝን ከፋል ግን የሞደው የኔ ጉዳይ ከእጅ አይወጣም የሞደው የኔ ጉዳይ ከእጅ አይወጣም በኢየሱስ የምትወጁ ያንቺ ጉዳይ ከእጅ አይወጣም አሜን የምትወጣው ጉዳይ ከእጅ አይወጣም አሜን እሰነ ከእጅ አይወጣም መሰለኝ ከእጅ አይወጣም ኢየሱስ ጌታ ነው አሜን ነብይ ጉሩም ወይ ከጦት ካንሰር ጦት ይቆረጣል ይቆረጣል አንዳን እግሪ ቆረጣል ለሰው ማይቢ በሆነ በሆነ ምክንያት ለት ነው ከምላስ ካንሰር ምን ይቆረጣል ምንም አይቆረጥ ምን ይቆረጣል የሰማችሁ ነው ምን ይቆረጣል ግን ጌታ እንደሚያሳይ ከሆነ ከባለቤቱ ጋር በአንድ አልጋ ማደር እስከማይችል ጥርሱ ሁሉ ተራግፎ እሱ እንዲህ ቆሞ ሰው ዝዋይ ምን አለ ዝዋይ ቤተሰቦች ይላል ምን ቆይ ተው ለክሶ ቦታ ነው ማየው በዛሬ ቀን ባይጸልይ ሚላሱ ሙጭ ሙሉ ውጭ ወጥቶ ቀጥሎ ጥርሱ ተራግፎ የሚያስጠላ ሞት ከሞት በላይ ሲቀይ ነው አሁን እንዴ ነው የምትሆነው ይሄ ውሃ ነው እስቲ አሜን አሜን እስቲ ሃምበል ሃምበል ለጌታ ደስ ያለው እልልታ ጭብጨባ ጠጣቆይ ሰይ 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 ነው ይበጃል ዝም ማለት ሃሌሉያ አይዞ አይዞ በጌታ በኢየሱስ ስም ሁለት እጅ ስጠኝ ታጠብ በዚህ ታጠብ ታጠብ እጅ ፊት ታጠብ አይዞ ለጌታ ደስ ያለው ያጨበጨባልስ ታጠብና ታጠብ እንካ ተጠዋ ሰርጀሪ የለም ላብራቶሪ የለም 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 ቆማችሁ ለጌታ ለልታ ጭብጨባ አስቲ ጌታ ሃሌሉያ አንዴ ነው የምታደርገው አንዴ ቁጭ በለው ለዚህ ፎስ ምሰጠው 5 ሰከንድ ብቻ ነው አሜን የሰማችሁ ነው ከአምስት ደቂቃ በኋላ ቢፎስ ልክ አይደለም ይሄ ሰው ሙሉ ተፈውሶ የዛሬ ሳምንት ኦሮብ ቀን አሜን ዶክመንት ይዞ አሜን ተፈውሶ እዚህ ካልቆመ ክብር ለጌታ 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 Yes ላይ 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 የታለለ ታለ ጌታ ጨለማ ክብር በላይ ሁሉ ሰው በእግራችሁ ቆሞ ህመሜ ከመድኃኒቴ አልሰማውም አልሰማው ጨለማው ከብርሃን በላይ አይደለም ህመሜ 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 ከመድኃኒቴ እግዚአብሔር ነው የሚል ሰው ከረጋ እግዚአብሔር ነው ብርሃን እግዚአብሔር ነው መድኃኒቴ በመንፈሱ ሲሆን የያዝኩት ጥያቄ እጅ ላይ አጣሁ ፈልግ ያስፈልግ የፊቱን ፈገግታ ልጁን ሲያሳየኝ እንኳን ልጠይቀው ራሴ ወደ ላይ ወደ ላይ አተ ለክሰሳ ቸገረመከ አለ አለ
አይሸነፈ ቃል ያለው ክዳር ያለው አባት ያለው ኢየሱስ ያለው ጮት ለጌታ ለለበኝና የዓለም ነገር የሰማይ የሰማይ ያስብለኝ ጀመረ መስከቤ ተቀምጦ በበጉ ከተማ ልቤም እዚያው ቀረ ምንም ሳያገባ ወደ ላይ ስለልና ለዚህ ነው ኩራቴ ስላለ ለዚህ ነው Ay male. Goda olkanlo. Ni yon kitiz denne. Eh. Sakiz denne. Eh. Ulo sakiz. Eh. Masene sakiz. Eh. Hashia oikiz. Eh. Ubato chades. Hachin domine saro semes. Amen. Kusha, kusha. Chup, chup. Mindino mahasane shile cancer no mayo. Megil no ayallo, dema ayallo. Na ito leblesh wole zi. Desyaro le geta. Si. Yigabahal kibir, yigabahal chibchaba. Yigabahal. Tere gaktan bi Bablaku tamno foyale Hallelujah Gina balishina mchi hizi Tolobel ndet ne na salam bele ndet ne geta kante gana na yey yikirta bele begro wudek yikirta adigi belat ይቅርታ አድርገሻል አድርገሻል ናተነስ ናተነስ ቶሎ ብለ የኤችአይቪ መድኃኒት ስጠኝ ጉባኤ ቆሞ ለጌታ ደስ ያለው ለጌታ ይፈውሳል ሲባል ሰማውና ፈተኜ ከቤቱ መጣውና ቃሬን አድርግ ብሎ ትእዛዝ ሲያሰጥ የመዳንን መንገድ ሲጠብ አላልኩ አባራና በርፋ አልኩ ወደስ ያለ ጠፋ አላልኩ አባራና በርፋ አልኩ እጆቻችሁን ከፍ አድርጉና አልቻልኩትም ብሎ አልጻፈም መሸኛ ኢየሱስ ብቻ ነው የፈውሴ መገኛ እጆች ከፍ ይበሉና አልቻልኩትም ብሎ አልጻፈ መሸኛ አባቴ ብቻ የፈውሴ መገኛ ይፋለ ልጅ ይጻመ ይታለ ይቅርታ ብለ በግረው ወደ ጋርኩ ያመጣው እሱ ነው ባንተም ጋር የመጣ ይሄ ኤችአይቪ በዛሬ ቀን ከሷም ለጌታ ለርታ ጭብጨባ ለመዳኒት መዳኒተኛ ባለመዳን ባርኩት የነን ጌታቸው ከፋርጉና ባለመዳኒት መዳኒተኛ ባለመዳኒት መዳኒተኛ አልቻልኩትም ብሎ አልጻፈ መሸኛ አባቴ ብቻ ነው የፈውሴ መገኛ ጆቻቸው ከፋርጉና አልቻልኩትም ብሎ አልሰጠ መሸኛ Hallelujah.
አሜን ጉሩሚዬ እቺ የምትፈወሰው ነገ መሰለ እንደ ነገ መሰለ እንደ ነገ መሰለ እንደ አሜን አሁን ነው የምትፈወሰው አሜን እልልታ ድብጨባ ደስያለ ለጌታ ይገባሃል ክብር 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 አለበይ አሄ If I was hard to see bad as a mahuda, but then you can be too much. I did not look below as a sassan. Yeah, but I didn't want to get this. It's like, I'm not good. I'm not enough. I didn't go. What is that? I'm not good. I'm not enough. I didn't go. I just had to go for good. Yeah, Jesus lay at the other. But I need to know. እሱንሽ አንስካህ እንዴት ላገኘው የኔ ኢየሱስ ለየት ያለ ፈውሴ ነው እሱንሽ አንስካህ አሹ አሜን እቺ ሴት ከየትኛው ነበር የምታመልጠው ካንሰር ካንሰር ነው ኤችአይቪ ኤችአይቪ ነው እግዚአብሔር ይፈርዳን እንጂ መድኃኒት ለካንቺ በህይወትሽ መድኃኒት አትወጅም ጌታ ብቻ ይፈውሰኛል አንተ ነህ ጉድ ያረከኝ እኔ ጌታ ይፈውሰኛል መድኃኒትም አልወስድም ልጆቼ አይወስድም ብለሽ መተሻል የጸለይሽው ጌታ ጮህትሽ ሰምቷል ደስ ያለ ጌታ ይገባሃል ይገባሃል ታሪኬ ይለዋወጥክ ኑሮዬ እንዲህ ያሳብገው ኤልሻዳይ ለዘላለ ይብዛል እልልታችሁን ጭብጨባችሁን ይብዛል አሁንም ምስጋና ይብዛል አሁንም ምስጋና ሃሌሉያ ከመቾ የማህፀን ደም አየ ከመቾ ምግኑ አየ ከመቾ ቫይረሱን አየ ከመቾ ደግሞ ባሏ እዚህ እንዳለ አወቀ ከመቾ ደግሞ የጉዳይ ሆነ እሺ እስካሁን ያለው ተው አሁን የገረመኝ ልንገራችሁ ንግግር እንዳለቀ ፈውስ ይሆናል አሜን የሰማችሁ ነው አሁን ዛሬ ሰምታችሁ እናንተ የምትገረመው በኋላ ሰው እንዲህ ስመጣ አይደለም እኔ አሁን ነው የምገረመው አሜን እናንተ በኋላ የምትገረመው ከሳምንት በኋላ ከወር በኋላ ለመስገና ሲመጡ እኔ ግን መቼ ነው የምገረመኝ ጌታ ሲናገር ነው የምገረመኝ አሜን ልጸልይላችሁ ወይ ከዚህ በኋላ በኢየሱስም በኪሳችሁ በቦርሳችሁ መድኃኒት ተሸክማችሁ አዘሩ አሜን እግዚአብሔር ይፈውሳችኋል አሜን እግዚአብሔር ይፈውሳችኋል አሜን እሳነ ይፈውሰኛል ይፈውሰኛል እንዲሳደግ ታች ደሞ ቆማ አሜን መግሉ ይቆማ አሜን ካንሰሩ ይቆማ አሜን ኤችአይቪ ይቆማ አሜን እጅ ተመርምራችሁ ውጤት ይዛችሁ እንዲህ እንገናኛለን ቻው ለጌታ እልልታ ጭብጨባ አለ ጌታ እንዳነሳኝ ሁሉም ሲሰዬ እያየ ሲያልፈኝ ወስሌ ተራርገ እንባይ ሲያብስ አስቦ ኮነው ጨብጨባ ለጌታ